የማዕከላዊ ኢትዮጵያ የሚል ስያሜን ይዞ በቅርቡ በአዲስ መልክ የተዋቀረው ክልል 10 ብሔረሰቦችን ያቀፈና በርካታ የመልማት አቅሞችን የያዘ ነው። ይህ በብዛነት ላይ መሰረት አድርጎ በተዋቀረው ክልል በርካቶች ደስታቸውን ሲገልጹም ቆይተዋል። ጣቢያችን በተለያዩ ጊዜያት ከአዲሱ ክልል አደረጃጀት ጋር ተያይዞ ያነጋገራቸው የህብረተሰብ ክፍሎችም ስሜታቸውን በተለያዩ ሁነቶች ውስጥ ሆነው እንዲያካፍለውን ነበር። ሰው የፈለገውን ነገር ጥያቄ ጠይቆ ምላሽ ማግኘቱ አንደኛው ደስታችን ነው። እስከዛሬ የነበርንባቸው ሂደቶች የየምሰልና አርቲፊሻል ፌዴራሊዝሞች ነበሩ፣ ሁኔታዎች አልነበሩ። ስለዚህ አሁን የተሰጠን እድል ለሚሰራ ሰው በር የከፈተ መንግስት ችግሮችን አይቶ የፈታበት አዲስ መዋቅር አለ። በአካባቢው ላይ ለውጥ ያመጣል። አካባቢያችንን ክልላችንን በቀላሉ ማልማት እንችላለን የሚል እምነት ነው ያለን። ለሁሉ ህብረተሰብ የፍትሃዊነት ጥያቄውን ይመልሳል ብዬ ገምታለሁ። ይሄ እንደምታየው ግራ ቀኝ የህዝብ ጥያቄ እንደሆነና ምላሹን በሰጡት ልክ ተደስቶ እየወጣ ያለበት ነው። በአዲስ መልክ የተዋቀረው የማዕከላዊ ኢትዮጵያ ክልል ለአብሮነት ምሳሌ የሚሆን እንደሆነ የዚህ አካል የሆኑ ነዋሪዎች ደጋግመው የሚያነሱት ሀሳብ ነው። በተለይ ይህ አደረጃጀትውን መሆን አብሮነትን ብሎም ወንድማማችነትን ለማጠናከር ለተጀመሩ ስራዎች መሰረትም እንደሆነ በተለያዩ ጊዜያት እንዲያንስተውልን ነበር። እጅ ለእጅ ተያይዘን ተሳስበን በምንፈልገው ልክ በጠየቅነው ልክ ምላሽ ተሰጥቶልን አደረጃጀቱም በምንፈልገውና በጠየቅነው ልክ ተወስኖልን ስለተሰጠ የበለጠ ሰርተን የበለጠ ለምተን የበለጠ አድገን ተሳስረን ተሳስበን በአንድነት ተደጋግፈን የማንወጣው ምንም ነገር የለም። ህብረተሰቡ ከአሁን በኋላ ያለው ወደ ልማትና ወደ ሰላም መግባት፣ ምክንያቱም ሰላም የናፈቀውና ልማት የራበው ህብረተሰብ ነው። አሁን ህብረተሰባችን ያለው ከሌሎች ህዝቦች ጋር ያለንንም ነባር ትስስር የሚያጠናክር ነው ብዬ ነው መወስደው። ከወንድም ከምባታ ጋር ከወንድም የም ጋር ወራቤ ጋር ቡታጅራ ጋር ከወልቂጤ ጋር በማመካከር እውቀትን ሼር በማድረግ በሀገራችን ጥሩ ልማት እንዲሰራና እኛም በሰላማዊ መንገድ ጎሏል የምንላቸውን ልማቶችን በሙሉ ለራሳችንም ሆነ ለቀጣይ ትውልዳችን የሚሆነውን ልማት ለመስራት ዝግጁዎች ነን። አንድነቱ ተጠናክሮ ልማት በህዝቡ ላይ ከፍተኛ ውጤት መጥቶ የሚንቀሳቀስ ክልል እንዲሆን ብሉ ተስፋ አለ። ዋናው አብሮነት፣ አንድነት፣ ልማትን በጋራ ማልማት፣ ጎረቤትን ተጎረቤት ማተሳሰር ይሄ ነው። ብሔረሰብ አባላት ብሔረሰቦቻችን አስሩንም በእኩል እንዲያዩ በሰላም በፍትህ በሁሉ ነገር ወደ አንድነት ኢትዮጵያን ወደ ማበልጸግ እንድንመጣ ለዚህ ተግባር እሁን መሆን የህዝብን ጥያቄ የሚያዳምጥ አካል መኖሩን ማሳያ ነው የሚሉት የማዕከላዊ ኢትዮጵያ ክልል ነዋሪዎች፣ ይህም አዲሱ መዋቅር ተጠቃሚነትን ለማረጋገጥ አጋዥ ስለመሆኑም ተናግረዋል። ለእኛ ብቻም ሳይሆን ለሌሎችም ወንድሞቻችን እና ሌሎችም አካባቢዎች ሁሉ በቂ የሆነ የህዝቡን ጥያቄ ለመመለስ የተዘጋጀ መንግስት በመኖሩ ምላሽ በማግኘታችን ይሄው እንደሚታየው ህዝቡ ያው እጅግ በጣም ደስታውን ያው እዛ መድረክ ላይ በሚዲያ ቀጥ ስለተላለፈ ከሰማ ጊዜ ጀምሮ ማታም አልተኛም። የከተማ እንቅስቃሴው ሲሞቅ ደግሞ እንደ አንድ የማህበረሰብ ክፍል ወጣቱም በራሱ ተጠቃሚ ይሆናል። የማዕከላዊ ኢትዮጵያ ክልል መስረታን መሰረት በማድረግ በክልሉ የሚነሱ በርካታ የአደረጃጀት ጥያቄዎችም ምላሽ ማግኘታቸው የቅርብ ጊዜ ትዝታ ነው። ይህ ተግባርም የአዲሱ ክልል እውን መሆንን ተከትሎ የተገኘ ድል ነው የሚሉት የክልሉ ነዋሪዎችና ከፍተኛ አመራሮች፣ ቀጣይ ትኩረት በሚያስፈልጋቸው ተግባራቶች ላይ መሳተፍ የሁሉም የቤት ስራ ነው ሲሉም ተናግረው ነበር። ሁላችንም ብሔር ብሔረሰቦች በጋራ በአንድነት ሆነን ተስማምተን ጠንካራ የሆነች ክልል ለመመስረት እናውቃል። ሰላም መፍጠር ነው፣ እድገት ማሳያት ነው። ስለዚህ ከዚህ በሚቀጥሉ ጊዜያት ትልቁም ትንሹም ወንዱም ሴቱም ወጣቱም አዲስ ነገር ለመፍጠር አዲስ ነገር ለመስራት የምንጥርበት ነው። ስለዚህ በጣም ደስ ብሎናል። ፈጣን የሆነ እድገት ለማሳየት የተባበረ ክንድ ለማሳረፍ ነው የምንፈልገው። አሁን የዘመናት ጥያቄ ተመልሷል። የዘመናት ጥያቄው ተመልሷል። አሁን ቀሪው ጥያቄ ምንድን ነው? ብልጽግናን ማረጋገጥ ነው። ይህ በጋራ ለመኖር መነሻ ባደረገ መሰረት እውን የሆነ ክልል መሆኑን የሚያነሱት የክልሉ ከፍተኛ አመራር፣ ቀጣይ ክልሉ የቤት ስራዎቹን በሚገባ ለመወጣት ስራዎች እንደሚጠይቁም በክልሉ ምስረታ ወቅት ከጣቢያችን ጋር በነበራቸው ቆይታ እንዲነግረውን ነበር። በብዙ ትግል፣ በህዝቦች ጥያቄ፣ በህዝቦች አብሮነት፣ በህዝቦች ሰላም
كمانو فلاغو كامنة جاك كمانو غارتايزو يتيجا فولا ولا لفوت هيا سلاس امتاسين كبالا نورال زاركين يفتارم يمانستاشينم يزبشينم ي حسابنا وساني ونو زاري بديل تتناقل كلامي ما استبقوا ده تلقونه بقى طيب زي كل اللي من سراو بيكونوا مسكتير لي بطلعين يجبرنا يمازمان بجبرنا مرت مرتامان نتني ما صار ده قدي بتلك تكرتي من سراو هونو يعينو بزوج على ما كافي عروس بعلبتوش ورزي مطالب تبلونه متبقوا لذا مش شو أكوابي بمفتر يكونوا مشترين ما صار ده قدي بقى طيب كذي كل اللي متبقونه يعينو.